ሰላም እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን ከሁሉም ሰላም ነው። ዛሬ መልሼ በሌላ ቪዲዮ መጣሁኝ። ዛሬ ደግሞ ሼር ላረጋችሁ የፈለኩትኝ የእንቁላል ወጥ አሰራር ነው እና እስከ መጨረሻው ድረስ አሰራሩን እንድትከታተሉኝ እሺ ተመልካቾች እየተጠቀምኩት ምንድነው ሽንኩርት በደቃቁ የተከተፈ የቲማቲም ሶስ ወይም የቲማቲም ሳልሳ ድልህ ማለት ነው ሁለት የሾርባ ማንኪያ ነው እየተጠቀምኩት እና ቤት ውስጥ የተዘጋጀ የኮረሪማ ቅመም ማለት ነው ከዛ እንቁላል ምንፈልገውን መጠን ያህል ከዛ በርበሬ ደግሞ በዛር እንጠቀማለን እንቁላሉ ሲገባ እንዳይነጣብን ማለት ነው እና ዘይት አለኝ ወደ ስራዬ ስገባ ድስቴን በማጋል ዘይቱን ሽንኩርቱን በመጨመር ስራዬን ጀምራለሁ ማለት ነው ሽንኩርታችንን በማቁላላት ስራችንን ጀምራለን እንደዚህ እኔ በጣም ነው ደርኩትኝ ለመጀመሪያ ጊዜ ነው የሰራሁትኝ እንደዚህ ማለት ነው በወጥ መልክ ሰርቼ ዋላቅም ግን በጣም ነው ደርኩትኝ ቪዲዮን ከሰራው በኋላ ነው ሪከርድ ያረኩላችሁ ያለውትኝና በጣም ወደነዋል አብሶ ቀዝቀዝ ካለ በኋላ ትንሽ ከቆየ በኋላ ቆንጆ ጣዕም አለውና ሁላችሁም እንድትሞክሩት ጋብዛችኋለሁ በጣም ቀላል የሆነ አሰራር ነው እና ቲማቲም ሽንኩርታችንን በማቁላላት ዘይት አድርገን ስራችንን እንጀምራለን በርበሬያችንን እንጨምራለን ማለት ነው ሽንኩርቱ ከተቆላላ በኋላ በርበሬ ትንሽ በዛ እናደርግበታለን እንቁላሉ ሲገባ ነጭ እንዳይሆን ማለት ነው ከለሩ ቆንጆ እንዲሆንልን በርበሬውን በዛ እናደርግበታለን ከዛ በርበሬያችንንም ከሽንኩርቱና ከዘይቱ ጋር ውሃችንን ጠብ ያደረግን በደንብ እናበስለዋለን ማለት ነው እንደዚህ የከደነን የከፈተን ቺክ ያደረግነው ቶሎ ውሃችንን ጠብ ያደረግን በርበሬያችንን ቆንጆ አድርገን እናቁላላለን ቆንጆ ጣዕም እንዲኖረው ከዛ በኋላ የቲማቲም ድልሁን ወይ ደግሞ የቲማቲም ሳልሳውን እኔ ሁለት የሾርባ ማንኪያ ነው የተጠቀምኩት እሱን እናደርግና እንደሱንም እንደዛው እናቁላላለን በደንብ እናበስለዋለን እሺ ቲማቲሙን ደልሁ በደንብ ተከተቁላላለን በኋላ ቀጥሎ ደግሞ የኮረሪማ ማጣፈጫ እናስገባለን ማለት ነው እንደ ቅመም መጠቀመው ነው እሱና በጣም ነው ደርኩትኝ እና እሱን አስገባለሁ እሱንም በደንብ አቁላላለሁኝ ጣሙ በደንብ ቆንጆ እንዲሆንልን እንዲጣፍጥ ማለት ነው እሱን በደንብ ካቁላላሁኝ በኋላ ውሃ መጥኝ እጨምራለሁኝ እንቁላሉ ከገባ በኋላ ውሃ ስለማናስገባ ምንፈልገውን ያህል መጠን ውሃ አድርገን እና ዘጋጃለን ማለት ነው በደንብ እሱንም ካቁላላን በኋላ ማለት ነው ኮረሪማውን እና ሁሉንም አንድ ላይ ቆንጆ ሆኖ በደንብ እንደዚህ ከበሰለ በኋላ ምንፈልገውን ያህል ውሃ እናደርጋለን ምክንያቱም እንቁላሉ ከገባ በኋላ ውሃ እናስገባም ስለዚህ የሚበቃንን ያህል መጠን እንከታለን ማለት ነው ከዛ ውሃችን ሲፈላ ያዘጋጀነውን እንቁላል በሳህን በጥብጠን እናስገባለን እንደምታዩት ውሃው የፈላ ነው እኔ ለውሃው የሚበቃኝ ሆኖ ያገኘሁት እንቁላል ሶስት ነው ሶስት አደርጋለሁኝ በደንብ መታውና እጨምራለሁኝ እንደዚህ አድርጌ መትቼ ወደ ፈላው ውሃ ውስጥ ከተዋለሁኝ በጣም ቆንጆና ጣፋጭ ምግብ ነው ሞክሩትላችሁ በጣም ነው ደርኩትኝ እንደማባያም ከሌላ ምግቦች ጋር ማቅረብ እንችላለን እንዲሁም ለብቻውም በዳቦ በእንጀራ መመገብ እንችላለን ማለት ነው እንደዚህ ውስጥ ካስገባን በኋላ ቀስ እያለ እንደዚህ ያማሰለን አንድ ላይ እናዋህደዋለን ከዚህ በኋላ ብዙ ደቂቃ ብዙ ሰዓት አይፈጅም እንዲያደረግን
አንድ ላይ ካዋህድ ነው በኋላ ትንሽን ካር ነው አለን ማለት ነው እንዲበስልልን እንደዚህ የከፈትኩ ቼክ አድርጓለሁኝ ከዛ ሬዲ ሲሆንልኝ ምንፈልገውን ያህል ጫው ተቀማለሁኝ ማለት ነው እንቁላል በምንምሰራ ጊዜ ብዙ ጫው አይፈልግም ምንፈልገውን ያህል ግን ራሳችን ምንፈልገውን መጠን ያህል እናደርጋለን ቆንጆ ሆኖ በስሏል እና ከዚህ በኋላ ስራዬን ጨርሻለሁኝ የተዘጋጀውን ቆንጆ ምግብ አቅርበን ከቀዘቀዘ በኋላ ነው እኔ በጣም ወደድኩትኝ ከትኩስ የበለጠ እንዴ እንትን ተሰጥቶ ካለቀ በኋላ ቀዝቃዛው ላይ በጣም ቆንጆ ጣዕም ኑሮትን ያገኘውትኝና እንደምንፈልገው በዚሁም በትኩሱም ከፈለግንም ማቀዝቀዛ መመገብ እንችላለን በጣም ወደድኩት ምግብ ነው እና ይህንን ነው ዛሬ የሰራሁትኝ ስለተከታተላችሁኝ በጣም ነው ማመሰግነው ሁላችሁም እንድትሞክሩት ጋብዣችኋለሁኝ በሚቀጥለው ቪዲዮ እስከምንገናኝ ድረስ ፈጣሪ ዓለማችንን ሀገራችንን ሰላም ያድርግልን አዲስ የሆናችሁ የዩቲዩብ ቻናሌ ቤተሰቦች ካላችሁ ሰብስክራይብ በማድረግ ቻናሌን ቤተሰብ ሁኑ የኔ ዩቲዩብ ቻናሌ ብዙ ጠቃሚ የሆኑ ነገሮችን ሼር ላደርጋችሁ ተዘጋጅቻለሁኝና ቤተሰብ ሁኑ በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም ያገናኘን